ማለፍ ጥሩ ከዛኛው ጀኔሬሽን ወደዚህኛው ነው ወይ? ያው ነው የዚህኛው ጀኔሬሽን ነኝ ያለኩን። አየህ ከበፊቱ በጣም ነው አንተ ደብት ያደርጋል በዙ መጀመሪያ አትወደኝም። የሆነ ጓደኛችን አለ ስለ እድሜ ሲነሳ መቀሁን ሊዋሻል እና እባክህ አለኝ። እኔም በግል እባክህ ብዙ አትውቀሱኝ፣ እኔ ከተናደ አብሮ ብዙ ሰው ይጎዳል፣ ብትችሉ እኔ ማገዝ አለባችሁ እንትን ትላለ ማለት። አሁን ከቤተሰብ ጋር ምናምን ስትቀላቀል የአክስቴ ልጆች ምናምን አሉ በጣም በቃ ትልልቅ። እኔ የእኔ ክርስትና ዕለት ድግስ የጠሩ ሁሉ አሉ እና ሀያ ፈቶ ነሆን እድሜ ማለት ያውቃሉ እኮ እንዳለ ግን ደግሞ ፍርጥ አርጌ ከተናገርኩ ተበሉ በቃ ይሆናል። ሀያ ሶስት ልኝ ይላሉ ሆነ ግፋ ቢል ከሀያ አራት አበልጥም ይላሉ። ይስማማሉ ልቆ ምክንያቱም ይናዳል ይናዳል። ዛሬ እንግዲህ ብዙ በተለይ የእድሜን ጉዳይ ካነሳችሁ የቀን መጣፍ እንግዳችን ላይ በዚህ ጉዳይ ላይ ብዙ ያው በእድሜ አንጠይቅም ተወዳጅ ነው። በተለይ አሁን እሁድን በኢቢኤስ ላይ እናውቀዋለን። ከአሁን በፊት ደግሞ 97.1 ላይ አይ ፕሮግራም ላይ አሁን ሲል ነው የምናውቀው። አስፋው መሸሻ ዛሬ የቀን መጣፍ እንግዳችን ነው እና ለሱ የሚሆኑ ጥያቄዎች ካሏችሁ ወደ ወልጅ ያደረጋችሁ ንገሩን። ከዛ ውጭ እንግዲህ የተለያዩ ሀገር ውስጥና የባህር ማዶ ወሬዎችን የሚያዝ አድርገናል። ለምሳሌ አንድ በሽ ነው እናየዋለን። ሁሉንም የእናንተንም ጥያቄዎች ጎን ለጎን ለማስተናገድ እንሞክራለን። ስጦታም አለን ዛሬ ፊታችን ረቡ ወይም ደግሞ ነገ እሱ ባላ ይታየው የአልበም ምርቃት በማስክ ይችናል እና እሱ ላይ መታደም ለምትፈልጉ ለአስር አድማጮች ካርድ ስለደረሰን አምስት ጥንዶች ከቫላንታይን በፊት ያለ ቫላንታይን ነውና የትንሽ መቸኛል የምትሉ ራካቸው ወደ በኋላ ላይ ቀን ለለ ጥያቄ እናቀርባለን። ስፖርቱ ላይ አዳዲስ ነገሮች አሉ፣ የባህር ማዶ ወሬዎችም አሉ። እንደ ከባህር ማዶ ከተባለ ምናልባት ያው ኬቨን ሀርትን ታውቁታላችሁ። ጆንች አሁን ምንም ጥያቄ የለውም። ፊላደልፊያ ሲያሸንፍ የሱፐር ቦል ላይ በጣም አንዳንዴ በቃ ሰው ፊት መጠጣት አስቸጋሪ ነው። ጠጥቶ በጣም ትልቅ ስህተቶችን ሰርቶ ይቅርታ እስከ መጠየቅ ደርሷል እና በጣም ነገር ነው። አንዳንዴ በቃ ዝነኛ ትሆንና የትም ቦታ መግባት ይችላለሁ ትላለህ አይደል? ጠጥቶ ዋንጫ ሲሸለሙ ቡድኖቹ ካልገባዋል እና በሴኩሪቲ ጋርድ ተባረር። እሱ ለሚያክል ሰው በጣም ውርደት ነው፣ ከባድ ነው እና ዞር በል ከዚህ ነው የተባለው እና በቃ ለዛ ይቅርታ ጠየቀ። በቃ አላውቀውም በጊዜው እንዴት አድርጎ ራሱ ላይ ለመቀለድ ጥሩ ምክንያት አገኘ ማለት ነው። ከአሁን በኋላ በሚወጡት ስታንዳፖቹ ላይራሱ ላይ አሪፍ ጨዋታ ነው ብዙ ጊዜ የገጠመኝ ነገር። እንደ እናንተ እንዲህ አይነት ውርደት ያጋጥማችኋል? የማይገባ ቦታ ስመራ ይዘጠጠላገ የሆነ ቦታ ላይ እኔ እውነቱን ለመናገር አንድ ሁለት ቦታ ሰርግ ላይ ጠጥቼ አይደለም ይሄንን በነገራችን ላይ ቆም ያለው ቆም ያዩኝ ሰዎች እባክህ እንደ አንተማ ተባልኩና ይሁን አንድ ሙሽሮቹ በስተቀኝ ባዶ ቦታ ላይ እጄ እንድቀመጥ ተደረገ እና ለነገሩ ክብድ ብሎኛል። እና የሆነ ሰዓት ላይ ግን ሰው እየበዛ ሲመጣ አንድ ሰዎች እየመጡና እሱ የእናትና ያባት ነው እንዴት እነሳ እና በጣም ይገርሙ ሞላ መውደቅ ያጣ ተባለ። ቆሜ በቃ ሰጨርች በቃ ቆሜ እንኳን መቀመጫ አቆሜ አልነበረም። እና እሱን ነው የሚያስታውስ ይሄ ያልተፈቀደልህ ቦታ ላይ መቀመጥ እንትን እኮ በእርግጠኝነት ስለምትወስደው እኮ ነው። እዚህ ቦታ ችግር የለውም እኔ ነው እንትን ይሉኛል ምናምን ብለህ ገብተህ አንዳንድ ቦታ በቃ ያውቁኛል ብለህ አሁን እንደ ዘመድ ቤት ነው ያቁኛል ብለህ በግምት በቃ የሆነ ገንዘብ ብለህ ስጋ ናቁም ወዴት ነው ወረቀት ይዛል አረገ ቤተሰብ ያላቀ ምናም ከተባል ያን ሆድ ይመስላል እኮ የብዙ ሰዎች አጋጣሚ እንትን ላይ ደግሞ ትክ ይቀመጥ። አሁን በስብሰባ አጋጣሚ አንዳንድ ትልቅ ሰዎች መቼም ወይ የሀገር መሪዎች ሊሆኑ ይችላሉ ወይም እንደዚህ ቦርድ ኦፍ ዳይሬክተርስ የሚባሉ ሰዎች ብዙ ጊዜ የሚቀመጡባቸው ቦታዎች ክፍት ናቸው። ክፍት ነው አገኘው ብለህ ከፊት ይመቸኛል ብለህ ስትቀመጥ እንደዚህ አይነት አጋጣሚዎችም አሉ። እንዴት ነሳ ይሁኛው ግን በአደባባይ ስለስለሆነ እሱ ያስጠይቀዋል። እንደ ውርደት በተመለከተ ይኖራል ብዙ ነገሮች አሉ። ምርቶች አድምጠን ስንመለስ ሁሉም አዳዲስ ነገር ይቀርባል። መደወል ለምትፈልጉ መነሻው 6668 6041 ላይ እንጠብቃለን። ታዲያስ አዲስ